زينا مسئيتاتشن يسبور ساعتاتشن لاي درسو علي تودداتشو بالدربايا هاننا ماريام مسفن داقمو زي ستيديو تكنجالج هاننا ماريام دي تولش اكزيو بيرو مسكن دامنالش يم مسكن سلام لين يير ساعتوانشو نعم مسكن اللو ابراو تشونكو يتكبراو تشتمل كاشوش በኢትዮጵያ ፕሪሚየር ሊግ የ17ኛ ሳምንት ማጠቃለያ ዕለት በተደረጉ ጨዋታዎች ኢትዮጵያ ንግድ ባንክና ድሬዳዋ ከተማ አሸንፈዋል። አስቀድሞ የተደረገው ጨዋታ ኢትዮጵያ ንግድ ባንክን ከሻሸመኔ ከተማ ያገናኘው ነበር። ሁለቱም ቡድኖች ያለፈው አመት ከከፍተኛ ሊግ ማደጋቸው ይታወሳል። ሆኖም እየተጓዙበት ያለው ውጤት የተቃራኒ ሆኗል። ይህንን ጨዋታም የአሰልጣኝ በጸሎት ልዑል ሰገዱ ንግድ ባንክ 2-0 ማሸነፍ ችሏል። በመጀመሪያው አጋማሽ ብዙ ምድሎች ባልተፈጠሩበት ጨዋታ የመጀመሪያው ሙከራ 8ኛው ደቂቃ ላይ ተመልክተናል። የመጀመሪያው 45 እንዲ ሲጠናቀቅም ሁለተኛው የጨዋታ ጊዜ ላይ የዘማሪያም ወልደ ጊዮርጊስ ቡድን ሙሉ በሙሉ ብልጫ በደም ተወስዶበታል። በተለይም የኢትዮጵያ ንግድ ባንክ ሳይመን ፒተርና ፎአድ ፈረጃን ቀይሮ ካስገባ በኋላ የሚፈልገው እንድል ለማግኘትም ችሏል። የተደራጀውና ጥቅጥቅ ያለውን የሻሸመኔ የመከላከል አደረጃጀት በመስበር በ60ኛው ደቂቃ ሱሌማን ያሻገረውን ኳስ አዲሱ የቡድኑ ፈራሚ ባሲሩ ኡመር ከመረብ ጋር አገናኝቶታል። ከ11 ደቂቃ በኋላ ደግሞ ሻሸመኔ ከተባዎች ለግቧ ምላሽ ሰጥቷል። ቻላቾ መንበሩ ላይ የተሰራውን ጥፋት ተከትሎ የተሰጠውን የፍጹም ቅጣት ምት አለን ካይዋ አስቆጥሮ አቻ መሆን ችሏል። ሻሸመኔዎች የመጨረሻዎቹ ደቂቃዎች ላይ ግብ ለማግኘት ሁለቱም ቡድኖች ሲጥሩ የተሳካለት ኢትዮጵያ ንግድ ባንክ ነበር። ሳይመን ፒተር ግብ አስቆጥሮም ኢትዮጵያ ንግድ ባንክ አሸናፊ ሆኗል። በ17 ነጥብ ሊጉንም እየመሩ ይገኛሉ። ሻሸመኔ አሁንም በ1 ነጥብ 16ኛ ላይ ሆኗል። ሌላኛው የለቱ ጨዋታ ድሬዳዋ ከተማን ከሲዳማ ቡና ያገናኘው ነው። ከረጫዋታ ድላልባ ጉዞ በኋላ ብርቱካናማዎቹ ድሬዳዎችም ሲዳማን 2-0 ረቷል። ቻርልስ ሙሴጌ ደግሞ ሁለቱንም የብርቱካናማዎቹ የማሸነፊያ ግቦች ያስቆጠረ ተጫዋች ነው። ጨዋታውን በዚህ ውጤት ሲጠናቀቅ ድሬዳዋ በ8 ነጥብ ወደ 9ኛ ደረጃ ከፍ ሲል ሲዳማ በ5 ነጥብ 14ኛ ላይ ሆኗል። የ7ኛ ሳምንት የፕሪሚየር ሊግ መርሃ ግብር በዚህ መልኩ ሲጠናቀቅ 8ኛ ሳምንቱ በመጪው ሐሙስ ይመለሳል። የኢትዮጵያ ፕሪሚየር ሊግ 7ኛ ሳምንት ጨዋታዎች ሲጠናቀቁ ኢትዮጵያ ንግድ ባንክ በመሪነቱ ሲቀጥል መቻልና ባህር ዳር ከነማም ወደ መሪነት ተጠግቷል። ሀዲያ ሆሳዕና፣ ሻሸመኔ ከተማና ሀምበሪቾ ድራሜ እስካሁን ከድል ጋር አልተገናኙም። የሳምንቱ ተጠባቂ ጨዋታ የነበረው የአዲስ አበባ ደርቢ ለሌላ ጊዜ ተላልፏል። ተጨማሪውን ከመለሰ ግዛችሁ እንከታተል። የኢትዮጵያ ፕሪሚየር ሊግ 7ኛ ሳምንት ጨዋታዎች ያለፉት 4 ቀናት የሀገር ውስጥ እግር ኳስ ትኩረት ሆኖ አልፏል። በሳምንቱ መደረክ ካለባቸው 8 ጨዋታዎች 7ቱ ተከናውኗል። አንዱ በሊግ ካምፓኒ ውሳኔ መሰረት ለሌላ ጊዜ ተላልፏል። በ7 ጨዋታዎች 16 ግቦች ተቆጥሯል። በአማካይ በጨዋታ ከ2 ጎል በላይ ተመልካቾች ታድመዋል። ሁሉም ጨዋታዎች ላይ ጎሎች ሲቆጠሩ አንድ ጨዋታ ብቻ ባቻ ውጤት ሲጠናቀቅ የሌሎች አሸናፊዎች ታውቋል። የሳምንቱ ተጠባቂ ጨዋታ የነበረው የኢትዮጵያ ቡናና ቅዱስ ጊዮርጊስ የአዲስ አበባ ደርቢ በሊግ ካምፓኒ ውሳኔ መሰረት ለሌላ ጊዜ ተላልፏል። ከዚያ ውጪ ኢትዮጵያ ንግድ ባንክ ባህር ዳር ከነማና መቻል ድል አድርገው ከሊጉ ከፍታ ላይ ተቀምጧል። በአንጻሩ ፋሲል ከነማና አዳማ ከተማ የአመቱን የመጀመሪያ ሽንፈት ቀምሷል። ዘንድሮ ወደ ኢትዮጵያ ፕሪሚየር ሊግ የተመለሰው ኢትዮጵያ ንግድ ባንክ በአስገራሚ እንቅስቃሴው ገፍቶበታል። ከሌላው የዘንድሮ አዳጊ ክለብ ሻሸመኔ ከተማ ጋር ያተገናኘው ንግድ ባንክ ቢፈተንም የኋላ ኋላ ድል አድርጓል። በባሲሩ ኡመርና ሲሞን ፒተር ግቦች ታግዘው 2-1 ንግድ ባንኮች አሸንፏል። ይህ ድላቸውም የሊጉን መሪነታቸውን ለሌላ ሳምንት እንዲያስቀጥሉ አስችሏቸዋል። በውድድር አመቱም ካደረጓቸው 7 ጨዋታዎች ያለምንም ሽንፈት በ5 ድልና 2 አቻ ውጤት በድንቅ ግስጋሴ እንዲቀጥሉ አስችሏቸዋል። ተጋጣሚው ሻሸመኔ ደግሞ ያለ ድል ግርጌ ላይ ቀጥሏል። መቻል ከአዳማ ከተማ ያደረጉት ሌላው ጨዋታ የመቻል ደረጃ የተሻሻለበት፣ አዳማ ከተማ በአመቱ ለመጀመሪያ ጊዜ የተሸነፈበት ነው። በይታገሱ እንዳለ የሚመሩት አዳማዎች ቀድሞ በቢኒያም አይተን ግብ ማስቆጠራቸው እንደ ንግድ ባንክ ሁሉ ሳይሸነፉ ለሌላ ሳምንት የመሸጋገር እድላቸው ሰፊ መስሎ ነበር። የሳሙኤል ሳሊሶና ሽመልስ በቀለ ግቦች ግን የዘገየውን የመቻል ድል አብስረዋል። መቻል ድሉን ተከትሎ በሊጉ 2ኛ ደረጃ ተቀምጧል። የአዳማ ያለመሸነፍ ጉዞም ተገቷል። እንደ አዳማ ሁሉ በዚህ ሳምንት የአመቱን የመጀመሪያ ሽንፈት የገጠመው ፋሲል ከነማ ነው። አጼዎቹ ከወላይታ ዲቻ ጋር ያደረጉት ጨዋታ አጼዎቹ በቀላሉ እንደሚያሸንፍ ቅድመ ግምት ያገኘ ቢሆንም
የተገላግጦሽ ሆኗል። ወላይታ ዲቻ ድንቅ እንቅስቃሴ ባደረገበት መርሃ ግብር ከሙከራ ብልጫ ጋር በልዩነት ረቷል። ሁለት ለባዶ ማሸንፏል። ውጤቱ ዲቻ ከሶስት ጨዋታ በኋላ ወደ ድል የተመለሰበት ሲሆን ፋሲል ከነማ ያመቱ የመጀመሪያ ሽንፈቱም ሆኗል። ያምናው የዋንጫ ተፎካካሪ ባህር ዳር ከነማ ቀስ እያለ ወደ ከፍታው እየመጣ ይገኛል። ከሐዋሳ ከተማ ጋር ያደረገውን ጨዋታ 2-1 በማሸነፍ ሙሉ 3 ነጥብ ወስዷል። ቸርነት ጉግሳ ሁለት ግቦችን ለጣና ሞገዶች አስቆጥሮ ድል ባደረጉበት ሳምንት ባህር ዳር ከነማ ደረጃው ወደ ሶስተኛ ከፍ ብሏል። በተከታታይ ሽንፈት የገጠመው ሐዋሳ በሊጉ አጋማሽ ላይ ነው። ድሬዳዋ ከተማ ከአራት ጨዋታዎች በኋላ ወደ ድል ተመልሷል። ሲዳማ ቡናን 2-0 ረቶታልና ሲዳማ ቡና እንደ ባለፈው ዓመት ሁሉ በወራጅ ቀጠና ተቀምጧል። ወልቂጤ ከተማ በተከታታይ ድል አድርጓል። ባለፈው ሳምንት ሻሸመኔን፣ በዚህ ሳምንት ደግሞ ሀምበሪቾን ሁለቱን አዲስ አዳጊዎች በተከታታይ 1-0 በመርታት ከወራጅ ቀጠና ለጊዜው ርቋል። በሳምንቱ ባቸው ውጤት የተጠናቀቀው ጨዋታ ሀዲያ ሆሳዕናን ከኢትዮጵያ መድን ያገናኘው ነው። 1-1 የተለያዩበት ይህ ጨዋታ ሀዲያ ሆሳዕና በውድድር ዓመቱ እንደ አዲስ አዳጊዎች ሀምበሪቾና ሻሸመኔ ሁሉ እስካሁን ድልን ያላገኘ ቡድን ሲያደርገው፣ ኢትዮጵያ መድንም ከሶስት ነጥብ ጋር ከተገናኘ 6 ሳምንት አልፎታል። ሊጉን ኢትዮጵያ ንግድ ባንክ በ17 ነጥብ እየመራ ነው። መቻል በ16፣ ባህር ዳር ከነማ በ14 እስከ ሶስተኛ ተቀምጧል። የስምንተኛ ሳምንት ጨዋታዎች በመጪው ሐሙስ ይጀምራሉ። ትላንት በተለያዩ የዓለማችን ከተሞች የተለያዩ የሩጫ ውድድሮች ተደርገዋል። በቻይና ጓንግዡ በተደረገ የማራቶን ውድድር በሴቶች ኢትዮጵያውያን አትሌቶች ተከታትሎ አሸንፏል። ኢትዮጵያዊቷ ጉተኔ ሾኔ ቀዳሚም ሆናለች። የገባችበት ሰዓትም 2:28:30 ነው። ጨልቱ ጨምደሳና የኔነሽ ጥላሁን ሁለተኛና ሶስተኛ ሆነው ጨርሰዋል። በወንዶች በዚህ መድረክ ኢትዮጵያዊ ክብሮም ደስታ 2:12:15 በመግባት ሶስተኛ ሆኗል። ሌላኛው ኢትዮጵያዊ ጊዜ ያለው አብጀ ደግሞ ስድስተኛ ሆኖ ጨርሷል። ኬንያዊ ሞሰስ ኪቤት 2:09:02 በመግባት ቀዳሚ ሲሆን የሀገሩ ልጅ ፌሊክስ ኪቤት ተከታትሎት ገብቷል። ይህ መድረክ 2012 ላይ የተጀመረ ሲሆን በዓለም አትሌቲክስ የወርቅ ደረጃ የሚሰጠውም ነው። የቦታው ክብረ ወሰንም በኢትዮጵያውያኖቹ አትሌቶች በወንዶች ገብረ ጻዲቅ አብርሃ፣ በሴቶች ደግሞ ህይወት ገብረ ኪዳን እጅ ላይ ይገኛል። በሌላ የማራቶን ውድድርም እንዲሁ አትሌቶቻችን ድል ቀንቷቸዋል። በቱርክ መርሲን በተደረገ ፉክክር በሴቶቹ ከሁለተኛ እስከ አራተኛ ይዘው አጠናቋል። ኬንያዊቷ ሩዝ ጀቤት 2:23:08 በመግባት ቀዳሚ ስትሆን የኔ አበባ እጅጉ፣ ፋይኔ ገመዳ እንደዚሁም ደግሞ ከበቡ ሽይስማ ተከታዮቹን ደረጃ ይዘው አጠናቀዋል።